ሰላም ጤና ስጥልኝ እንደምናችሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ የምንሰራው የምታዩትን በጣም ቆንጆ ሆነ ዶሮን የሚያስነቅ ፍርፍር ነው የምንሰራው አዲስ የሆናችሁ ስራዬን ኮድዳችሁት ዶሎ አምልክ በመጫን ቤተሰቤን ተቀላቀሉ ለቤተሰቦችም አዲስም ቤተሰቦችን ለተቀላቀላችሁ ከልብ አመሰግናለሁ እግዚአብሔር ይስጥልኝ አሁን ወደ ስራው እንሂድ በጣም ቆንጆ ፍርፍር ነው ፍርፍሩን ለመስራት መጀመሪያ ሽንኩርቱን በባዶውን አበስለዋለሁ መጠንና ብዛቱን ያው እንደ ቤተሰባችን ነው እኔ ያደረኩት 3 ራስ ሽንኩርት ነው እና ትንሽ አብስዬው መለሳለሁ ሽንኩርቱ የራሱን ውሃ እንደዚህ ከጨረሰ በኋላ አሁን እዚህ ላይ በቂቤ ነው መሰራው ግን ለማቁላያ ትንሽ አንድ የሾርባ ማንኪያ ዘይት አረጋለሁ አሁን በርበሬ ጨምራለሁ በርበሬ እናደርገው ያው ማቃጠል እንደምንችለውና እንደ በርበሬያችን ክላት እና በርበሬ እኔ ጨመርኩት 2 የሾርባ ማንኪያ ነው እኔ በርበሬ ፍርፍር ቀላስ ይወዳለሁ እና አሁን ትንሽ በርበሬውን በሰላ አርጌው መለሳለሁ በርበሬውን ትንሽ አብስየዋለሁ አሁን ቲማቲም ጨምርና አብሮ ደግሞ አቁላለዋለሁ ቲማቲም ስንጨምር በርበሬያችን እንኳን የሚያቃጠል ከሆነ የበርበሬያችንን የማቃጠሉ ኃይል ይቀንሳል አሁን ደግሞ እዚህ ላይ ትንሽ ሽንኩርት ጨምርና አብሬ አቁላለዋለሁ ፍርፍሩን የምሰራው በቋንጣ ነው ይህንን ቋንጣ እኔ ነኝ ያዘጋጀሁት የዚህን ቋንጣ ሊንክ ዲስክሪፕሽን ባክስ ላይ አስቀምጥላችኋለሁ አሁን ቋንጣውን ትንሽ ወቀጥ ወቀጥ አደርገዋለሁ ምንወቅጠው ቁሌቱ በደንብ እንዲገባ ነው ትንሽ ወቀጥ ወቀጥ አድርጌው እመለሳለሁ ይኸውና ቁሌታችን ቆንጆ ሆኖ ተቆላልቷል በራሱ በቲማቲም ውሃን ያበሰልኩት እና በርበሬውን ቆንጆ በስሏል አሁን በዚህ ላይ ቂቤ ጨምራለሁ ቂቤ እንደ ቤታችን እና እንደ ራሳችን እንደምንችለው እንጨምራለን ያው ቂቤ እሳት ስለማይችል ቂቤ ከጨመርን በኋላ እሳቱን ቀንሰ ነው እናቁላላለን አሁን በዚህ ላይ ቋንጣውን ጨምረዋለሁ ቋንጣውን ወቅጠን ስንጨምረው ቁሌቱን በደንብ ይይዝልናል አሁን ትንሽ ቋንጣውን ከቁሌቱ ጋር ትንሽ አቁላለዋለሁ ቆንጆ ሆኖ ተቁላልቷል ቋንጣው አሁን በዚህ ላይ ትንሽ ኮረሪማ ጨምርበታለሁ 1/4 የሻይ ማንኪያ ጨምርበታለሁ እና እንቁላሉን እንደዚህ ሰንጋ ሰንጋ እናረጋዋለን ቁሌቱ ውስጥ እንዲገባ እንቁላሉን ትንሽ አቁላለዋለሁ እና እንዲህ ይጣፍጣል ቁሌቱ ገብቶ በደንብ ሲቁላላ ልክ የዶሮ ዶሮ ነው የሚለው አሁን በዚህ ላይ ትንሽ ጨው ጨምራለሁ ጨው ያው እንደምንችለው እንደ ቤታችን ትንሽ ጨው ጨምርና እየቀመስኩ ያየው ውሃ ከጎኑ ጥጃለሁ ውሃው ሲፈላልኝ ትንሽ እንቁላሉ ካቁላላሁት በኋላ 1-3 ደቂቃ ከዛ በኋላ ከልሰዋለሁ በጣም ነው እንደዚህ አድርገን ስንሰራው የሚጣፍጠው
እንደዚህ እንደምታዩት ቆንጆ አርጌ አብሏልቻለሁ። አሁን በዚህ ላይ እከልሰውና እንጀራውን ስጨምር አሳያችኋለሁ። ከጎኑ ውሃ ፍርቶልኛል። መጣኑን በትንሹ እየከለሰነው እያየን ተጠማ መጀመሪያ በትንሹ ስንከለሰው እያየን መጨመር እንችላለን። አሁን ምንድነው ማድረገው? አጣፋውና ነው የምጨምረው። ድርቆሽ ቢሆን በላዩ ላይ እንጨምራለን። ይሄኛው ግን እርጥብ እንጀራ ስለሆነ እንዳያቦካብን አጣፋውና ሳቱን እንደዚህ እንጀራውን እንደዚህ አርጌ አዘጋጅቻለሁ። ሳቱን አጣፋና እንደዚህ ቁጭ ቁጭ ያረኩኝ ከዛ በኋላ ለውሰዋለሁ። እንደዛ ስናደርገው ቆንጆ ሆነልናል። አሁን እንደዚህ ካረግን በኋላ እንዳይቦካብን ቀስ ብለን ከቆሌቱ ጋር እናገናኘዋለን። እርጥብ እንጀራ ስለሆነም ያው ለመራስም ጊዜ የማይፈጅበትም። በቃ አሁን ለገበታ ሳቀርብ አሳያቸዋለሁ። የውና ፍርፍራችን እንደዚህ እንደምታዩት በጣም ቆንጆ ሆኖ አልቋል። እና እስቲ ደግሞ ቀምሼ ልንገራችሁ። ከምነግራችሁ በላይ በጣም ነው የሚጣፍጠው። እና ሰርታችሁ ሞክሩት። እንደገና ደግሞ ይሄን ሁለት ሳምንት ጠፍቼ ብዙ እህቶቼ በኮሜንትም በውስጥ መስመርም በስልክም እየደወላችሁ ለጠየቃችሁኝ በሙሉ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እኔ ያው ትንሽ ሰመር ስለሆነ ከልጆች ጋር ትንሽ ቢዚ ሆኜ ነው የጠፋሁት። እኔ በጣም ደህና ነኝ። ስለ ጊዜያችሁ ከልብ አመሰግናለሁ። ቪዲዮን ሼር ለምታደርጉልኝ፣ ለምታበረታቱኝ፣ ለምትሰጡኝ ኮሜንቶች፣ ጊዜያችሁን ወስዳችሁ ቪዲዮን ለምታዩልኝ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲስ የሆናችሁ ደውሏ ምልክት በመጫን ቤተሰቤን ተቀላቀሉ። ለቤተሰቦችም አዲስም ቤተሰቦችን ለተቀላቀላችሁ ከልብ አመሰግናለሁ። አገራችን ኢትዮጵያን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። በሚቀጥለው ቪዲዮ እስከምንገናኝ ሁላችንም በእያለንበት ቸር ያቆየን። ደህና ሁኑ ባይ